Carlos Danto as Karami goal. Sosayan as the moment, whoop goal. Carlos Kasun Yemezaze Kenyan. Betonan Bochumelea Yemejamara Kasun. As a Taisarium Bafitsum, Bafitsum Lamual Chalu. ወላይታ ለጫዎች ያለምንም ትርትር 3 ነጥብ የሚገባቸው ሆኗል። ካርሎስ ያምተው የአየር ላይ ተአምራዊ ጎል አስቆጥሯል። የውድድር ዘመን የመጀመሪያ ጎል። አሰልጣኝ ያሬድ ገመቹ ፊታቸው አሁን በደስታ ስሜት ያልተጠበቀ አጋጣሚ ያልተጠበቀ ጎል ፍጹም ያልተጠበቀ ጎል ሰይድ በጣም አስደናቂ እንቅስቃሴን የተመለከትነው።